ሰላም ጤና ይስጥልን ተመልካቾቻችን። አሁን ደግሞ ወደ ሳት የስፖርት መረጃዎች እናልፋለን። ገለልተኛ አይደለም ለተባልኩት እኔ ልወቀስ ሳይሆን ልሸለም ነበር የሚገባኝ ሲሉ አቶ ባህሩ ጥላውን የኢትዮጵያ እግር ኳስ ፌዴሬሽን ዋና ጻፊ ተናግሯል። የፕሪሚየር ሊግ አክሲዮን ማህበር በእግር ኳስ ፌዴሬሽን ምርጫ ላይ ያለውን መልከታ ጋዜጣ የመግለጫ መስጠቱን ተከትሎ በቀጥታ የዋና ጻፊውን ገለልተኝነት ላይ ጥያቄ ማንሳቱ ይታወሳል። እኔ ተቋሙን ነው ዲፌንድ ያደረኩት እንጂ እከሌ ምረጡ አትምረጡ አይደለም። በዚህ ወቅት ግን የምርጫ አስፈጻሚው ብቻ ነው በጉዳዩ ላይ ጋዜጣ መግለጫ የሚሰጠው፣ ሌላ አጀንዳ አለው ጉዳዩ ሲሉ አቶ ባህሩ ጥላውን ለባህል ሀገሩ ስፖርት አስተያየታቸውን ተናግረዋል። እንደ ኢትዮጵያ እግር ኳስ ፌዴሬሽን በዋና ጻነት ሽነቴ ገለልተኛ መሆን ይጠበቅብኛል። እኔ አሁንም እያነሳ ያለሁት ምርጫ ውስጥ ኢንቮልቭድ ሆኜ እከሌን ምረጡ አትምረጡ፣ እከሌን አስወጡ አስገቡ፣ በዚህ መንገድ ስሩ ብዬ በአያዝድ የማድረግ ስራ ከምርጫ አስፈጻሚ ጋር ምሰራም ሰው አይደለሁም። ነገር ግን ተቋሙ ደግሞ እንደ ተቋም ህጋዊ ተቋም ነው። ተቋሙ ላይ ሊነሱ የሚችሉ አሁን እኮ ኖርማሊ እኔ የተከላከልኩት የኢትዮጵያ እግር ኳስ ፌዴሬሽንም ብቻ ሳይሆን የምርጫ አስፈጻሚ ኮሚቴና የይግባኝ ሰሚ ኮሚቴንም በአያዝ እንዳተደርጓቸው የሚል ነው። ከዛ በተጨማሪም ፌዴሬሽኑ መግለጫ መስጠት አይችልም፣ እናንተንም ጨምሮ ፌዴሬሽኑ በዚህ ጉዳይ በምርጫው ሂደት ጉዳይ አሁን ላይ ፕሮሰስ ላይ ስለሆነ መግለጫ መስጠት አይቻልም የሚል ሀሳብ መስጠት ምኑ ነው ገለልተኛ አይደለም ሊያስብል የሚችለው? እነሱ በዛ መንገድ ነገሮችን ለማጮ ስለፈለጉ የፕሪሚየር ሊግ ሼር ካምፓኒ በዛ መንገድ ነገሮችን ለማጮ ስለፈለጉ እና የሆነ አጥር ለመስራት ስለፈለጉ ወይም ደግሞ ዋና ጸሐፊው በዚህ ደረጃ ነው ያለው ብሎ ዲስክሌም ለማድረግ ካልሆነ በስተቀረ ተቋሙን መከላከሌ እንዲሁም ሊያስመሰግነኝ ሊያሸልመኝ ይገባል እንጂ በዚህ ደረጃ በኢትዮጵያ እግር ኳስ ፌዴሬሽን ዋና ጸሐፊው ገለልተኛ አይደለም የሚል ነገር መነሳቱ ትክክል አይደለም። ፕሬዚዳንቱን ምረጡ፣ አቶ ኢሳያስን ምረጡ፣ ስራ አስፈጻሚውን ምረጡ፣ ተወዳዳሪዎችን የመጡትን አትምረጡ የሚል ነገር የለም። ደብዳቤው ላይ የሚገልጸው ሊትራሊ እናንተም ማየት እድሉ ካላችሁ የተለየ እዛ ላይ የሚገልጸው ነገር የለም። በዚህ ሰዓት ጋዜጣዊ መግለጫ በምርጫው ዙሪያ መስጠት አደጋ አለው የሚል ነገር ነው የተገለጸው። በዛ ደረጃ ለማሳወቅም የተሞከረው በምንም አይነት ከገለልተኝነት ጋር ተያይዞ ሊነሳ የሚችል በጋዜጣዊ መግለጫ ወቅትም የምርጫ አስፈጻሚው ህጋዊ ሰውነትና ገለልተኝነት ላይ ማስረጃ በማቅረብ የሊግ ካምፓኒው ፕሬዚዳንት መቶ አለቃ ፍቃደ ማሞ ጥያቄ ማንሳታቸው ይታወሳል። በዚህ ጉዳይ ላይም የአስፈጻሚው ሰብሳቢ አቶ ኃይሉ ለባለ አገሩ ቴሌቪዥን ምላሽ እንዲሰጡ ሲጠየቁ የይግባኝ ሰሚ ኮሚቴ ቅሬታዎች ላይ የሚሰጠውን ሪፖርት እየጠበቅን ነው፣ በቅርቡ ጋዜጣዊ መግለጫ እንሰጣለን ሲሉ መናገራቸውን ዘግበን ነበር። በሌላ በኩል በአሰልጣኝ ውበቱ አባተ ኮንትራት ጉዳይ የተጠየቁት ዋና ጸሐፊው የተጣበበ የስራ ጉዳይ ስለገጠመ ነው፣ ስራ አስፈጻሚ መክሮበታል፣ በቅርቡ ከአሰልጣኙ ጋር ስምምነት ላይ እንደርሳለን ሲሉ ምላሽ ሰጥተዋል። ኮንትራታቸው እኮ እስከ መስከረም 15 ድረስ እስከ መስከረም 14 ድረስ እኮ ኮንትራት ያላቸው አሰልጣኝ ናቸው፣ ከእኛ ጋር ያሉ አሰልጣኝ ናቸው። ኮንትራታቸው ተጠናቆ አይደለም ስራ እየሰሩ ያሉት። በእርግጥ ቀደም ብሎ ውይይቶች ማድረጉ እጅግ በጣም አስፈላጊ ነው። አሁን ላይ ያለው ዘመናዊ እግር ኳስ አስቀድመ እንድታቀድ እንድሰራ የሚያደርገው ጉዳይ ነው። በዚህ ሂደት ላይ ደግሞ የነበረው ታይም ፍሬም ራሱ ታይት የነበረ ነው። ከግብጽ ጨዋታ በኋላ እሳቸው ወደ አሜሪካ ሄዱ፣ ከአሜሪካ እንደመጡ ወደ ቻን ማጣሪያ ሄዱ። በዚህ ሂደት ላይ ነው ያለ ነው። አሁን ላይ የዚህ የምርጫ ሂደት ጋር ደግሞ ተያይዞ በተለያየ አቅጣጫ የሚነሱ ሀሳቦች አሉ። እነሱን ሀሳቦች የማስተካከል የማረም ስራ እየሰራ ነው ያለ ነው እና ለጉዳዩ ትኩረት አለመስጠት ታይተን ተደራራቢ የሆኑ ነገሮች ስላሉ ነው። ኢቨን ስራ አስፈጻሚ ኮሚቴ እኮ ቁጭ ብሎ ተወያይቶበታል። አሁን ከአሰልጣኙ ጋር ቁጭ ብሎ የመነጋገር ሂደት ላይ ነው የሚቀረ ያለ። እሱ ላይ ደግሞ በቀጣይነት ቁጭ ብሎ በመነጋገር ውሳኔ የሚተላለፍበት ይሆናል ማለት ነው።